አይደር ሪፈራል ሆስፒታል ተኝተው ለሚታከሙና የሕክምና አገልግሎት ለሚሰጡ ሐኪሞች የምግብ አገልግሎት ይሰጥ ነበር። ከበባውና ክልከላው ከተጀመረበት ሰኔ 21 ቀን 2013 ዓ.ም ጀምሮ የተለመደውን አገልግሎት ሳያቋርጥ ለታካሚዎችና ለሰራተኞች በቀን 3 ጊዜ ማለትም ቁርስ፣ ምሳና እራት ያቀርብላቸው ነበር። አሁን ላይ ግን ፋሽስቱ ቡድን በትግራይ ህዝብ ላይ ተጠናክሮ በቀጠለው ከበባና ክልከላ ምክንያት ለታካሚዎችና ለሰራተኞች ሲያቀርብ የነበረውን የምግብ አቅርቦት ሙሉ በሙሉ እንዳቋረጠ የአይደር ሪፈራል ሆስፒታል ቺፍ አስተዳደርና ልማት ዳይሬክተር አቶ ሙሴ ተስፋ ይገልጻሉ። አሁን ከአቅማችን በላይ በሆኑ የምግብ ግብዓት አቅርቦት ችግር በሆስፒታሉ ለመጀመሪያ ጊዜ የምግብ አገልግሎት ወይም አቅርቦት ሙሉ በሙሉ እንዳቋረጥን ለማሳወቅ ነው የፈለግነው። ይሄ ደግሞ ቀላል ችግር አይደለም። አብዛኛው ታካሚዎቻችን ከሩቅ የትግራይ አካባቢዎች መጥተው እዚህ ሙሉ በሙሉ እንደሚታወቀው ሁሉም ትግራዋይ በችግር ላይ ይገኛል። ታካሚ መሆን ደግሞ ሌላ ተጨማሪ ችግር ነው። ከዛን ደግሞ የምግብ አቅርቦት ማጣት ሕክምናውን በተቻለ መጠን ለማስቀጠል ብንሞክርም በሌላ ችግር ታካሚዎቻችን ልናጣቸው እንችላለን ማለት ነው። ይሄም የሕክምናው ላይ ከፍተኛ የሆነ የማገገም ስርዓቱ ላይ ችግር ይፈጥራል። አቶ ሙሴ ተስፋ ያክለውም በምግብ እጦትና በረሃብ ምክንያት እያለቀ ያለውን የትግራይ ህዝብ ለመታደግ ዓለም አቀፍ ተራድኦ ድርጅቶች ድጋፍ እንዲያደርጉና የዓለም ማህበረሰብም ትኩረት በመስጠት ተግባራዊ እርምጃ እንዲወስዱ ጥሪያቸውን አስተላልፈዋል። ሁለት መልእክት ለማሳለፍ በዚህ አጋጣሚ እንፈልጋለን። አንደኛው ለዓለም አቀፍ ማህበረሰብ ወይም ኢንተርናሽናል ኮሚኒቲ ነው። ያው በተደጋጋሚ እንደምንገልጸው በጣም ከፍተኛ የሆነ ችግር ላይ እንገኛለን። ስለዚህ ይሄ ችግርም ተገንዝበው ወይም ተረድቶ አስቸኳይ የሆነ መፍትሄ ወይም ምላሽ በመስጠት ሂዩማኒታሪያን ኤድ ሌላ አይደለም እየጠየቅን ያለ ነው፣ ሰብአዊ አገዝ ነው ወይም እርዳታ ነው እንዲያደርግልን በትህትናና በአጽንኦት እንጠይቃለን። ሁለተኛ እዚህ ትግራይ ውስጥ ያሉ መንግስታዊ ወይም መንግስታዊ ያልሆኑ እንዲሁም የግል ባለሀብቶች አስቸኳይ የሆነ መፍትሄ ወይም ምላሽ በመስጠት የሁልጊዜ ትብብራቸው እንዲያደርጉልን በትህትና እንጠይቃለን። በአይደር ሪፈራል ሆስፒታል ተኝተው የሕክምና ክትትል ከሚያገኙ ከ1000 በላይ ታካሚዎች መካከል ልጁን ለማሳከም ከ6 ወር በላይ በሆስፒታሉ የቆየው ከሀገረ ሰላም ከተማ የመጣው አቶ ገዛኤ ተስፋ ጽዮን በሽተኛው ልጁ ይቀርብለት የነበረው ምግብ በመቋረጡ ምክንያት ለከባድ ችግር እንደተጋለጠ ይናገራል። ምግብ የለም፣ ሙሉ በሙሉ አቋርጧል። ገዝተን እንዳንበላም ገንዘብ የለንም። በጣም ተጨናንቀናል። ጾማችን ውለን አድረናል። ከዛም አንዳንድ ብስኩት ሰጡን። እሷን በልቼ ያደርኩ። አሁንም ምንም ሳንበላ ነው የዋል ነው። በትግራይ በተፈጠረው ከበባና ክልከላ በጣም ተጨናንቀናል። ሕክምና፣ ምግብ፣ ውሃ፣ ሁሉም ነገር የለም። በጣም ተቸግረናል። ልጄ ምግብ ይወስድ ነበር። አሁን ግን ሲሰጡን የነበረው ምግብ በመቋረጡ እየተዳከመ መጥቷል። በከባድ ችግር ውስጥ ነው ያለሁት። በጣም ተጨንቄ ያለው። አሁን ላይ በአይደር ሪፈራል ሆስፒታል ያጋጠመው የምግብ እጥረት ለታካሚዎችና ለሰራተኞች ከባድ እንደሆነባቸውም የአይደር ሪፈራል ሆስፒታል ሰራተኞች ተናግረዋል። በጣም ከባድ ነው ያለው ለሁሉም፣ ለታካሚውም፣ ኢቭን ለኛም በጣም ከባድ ሁኔታ ውስጥ ነው የከተተን። ማለት ያለውን ይሁን ብለን ለሕሊናችን እዚሁ እየተመገብን እየተኛን እየሰራን ነበር። አሁን ግን ምግብም የለም ሲባል ሰው በቃ ተስፋ ወደ መቁረጥ እየሄደ ነው። ህመምተኞች በጣም ችግር ነው ያለው። የሚበሉት የለም። በጣም ችግር ነው ያለው። በጣም ችግር፣ ከአቅም በላይ ችግር የሆነ ነው ያለው። ግን በቃ ምግብ ስለሌለ ምን እናድርግ? ያው ወጥተን እየሄድ ነው። ለህሊናው ብሎ እዚህ ያለው ሁሉም ሰራተኛ ያው እየተቸገረም ቢሆን እየመጣ እየሰራ ነበር። ውጭ ያለውም እዚሁ እኛም እዚሁ ሁነን እየሰራን ነበር። አሁን ግን ምግብም የለም ሲባል ያው እንደ ሰው መጠን ሳንበላ መስራት ስለማንችል በጣም እየከበደ ነው። ታካሚውም እንደምታየው በቃ ምግብ የለም ተብሎ መድኃኒትም ምግብም ያው እዚህ ማግኘት የሚችለውን ነገር በቃ ትንሹ ነገር የለም ሲባል በቃ ተስፋ እየቆረጡ እየሄዱ ነው። እኛም ሙያችን ማገዝ ባለ መቻላችን እያሳዘነ ነው በቃ በጣም። ሰራተኞቹ አክለውም የዓለም ማህበረሰብ ያለንበትን ችግር ተረድቶ አፋጣኝ መፍትሄ ሊሰጥ ይገባል ብለዋል።